ጤና ይስጥልኝ ተከበራችሁ ወንድሞቻችን እህቶቻችን። የዛሬው የቤት ውስጥ ምገባ የመገቡልን በኪዳነ ምሕረት ስም ነው። ኪዳነ ምሕረት ይስጥልን፣ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ሌሎቻችሁ እንዲህ አይነት የበጎ አድራጎት ስራዎችን በመስራት ከእግዚአብሔር ዘንድ በረከትን ተቀበሉ። 0911 11 27 52 0949 46 56 46 መደወል ትችላላችሁ። ቴሌግራም፣ ዋትሳፕ፣ ቫይበር አለላችሁ፣ ቀጥታ መደወል ትችላላችሁ። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። የመገቡልን በኪዳነ ምሕረት ስም ነው። ኪዳነ ምሕረት ይስጥልን፣ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ሌሎቻችሁ እንዲህ አይነት የበጎ አድራጎት ስራዎችን በመስራት ከእግዚአብሔር ዘንድ በረከትን ተቀበሉ። 0911 11 27 52 0949 46 56 46 መደወል ትችላላችሁ። ቴሌግራም፣ ዋትሳፕ፣ ቫይበር አለላችሁ፣ ቀጥታ መደወል ትችላላችሁ። እግዚአብሔር ይስጥልን። በጣም ነው የምናመሰግነው።